መልካም ላይን ትራንስሌሽን እናያለን ማለት ነው። ከዚህ በፊት የነበረው in previous video ስለ ፖይንት ነበር። አንድ ፖይንት እንዴት ነው ትራንስሌት ማድረግ የምንችለው? አንድ ፖይንት ያ ማለት ለምሳሌ p ሊሆን ይችላል፣ q maybe a maybe the vertex of triangle እነሱ ፖይንት ናቸው ማለት ነው። አሁን ደግሞ ፖይንት የፖይንቶች ስብጥር ወይም ደግሞ the collections of point ላይን ነው የሚሰራው። ስለዚህ አሁን ደግሞ የላይንን እንዴት ነው ትራንስሌት ማድረግ የምንችለው? አንድ ላይን ትራንስሌት ማድረግ። ስለዚህ በጣም ቀላል ነው። በጣም ሐሳቡ አንድ አይነት ነው ማለት ከፖይንት የፖይንት ሐሳብ ከገባን የላይን ሐሳብ it's very simple። ስለዚህ ምንድነው የሚለው ኤግዛምፕል ነው የሚጀምረው ማለት ነው ሐሳቡ አንድ አይነት ስለሆነ። So if a translation takes and translation take የሆነ ፖይንት አለ -2.3 የሚባል ፖይንት አለ ማለት ነው። እዚህ ጋር እንደምናየው -2.3 የሚባል ፖይንት አለ። ወዴት? ወደ 1.2 ትራንስሌት አደረገው ማለት ነው። ስለዚህ ትራንስሌሽን ቬክተር በመሃላቸው አለ ማለት ነው። ቀድመን ያን እንፈልጋለን። ይሄ ማለት እዚህ ጋር ማን አለ ማለት ነው? ሶሪ 1.2 አለ ማለት ነው። ስለዚህ ከ-2.3 ወደ 1.2 ይሄኛው ኢሜጅ ነው። ይሄኛው ኦሪጂናል ኦብጀክት ነው። ጀስት ፎቶ ማለት ነው። በአንተና በየሆነ መሃል ላይ ያለ ምን አለ? መስታወት አለ ማለት። ስለዚህ በአንተና በኢሜጅ መሃል ያለ ዲስታንስ ያ ትራንስሌሽን ቬክተር ይባላል። ስለዚህ ይሄኛው ኦብጀክት ነው፣ ይሄ ደግሞ ኢሜጅ ነው። ስለዚህ በሁለቱ መሃል ያለ ሰም ምን አለ ማለት ነው? ትራንስሌሽን ቬክተር አለ ማለት ነው። በሁለቱ መካከል ውስጥ ቲ የሚባል ቬክተር አለ ማለት ነው። ስለዚህ ይሄንን ቲ ማግኘት አለብን። እንዴት ነው የምናገኘው? ይሄኛው ሲቀነስ ይሄኛው ማለት ነው። 1 minus of -2 ስንት? 3 ሆነ ማለት ነው። 1 ሲቀነስ -2 ያ ማለት 3 2 minus 3 minus 1 ስለዚህ 3, -1 is translation vector ሆነ ማለት ነው። ትራንስሌሽን ቬክተር አገኘም ማለት ነው። ስለዚህ ማን 3, እዚህ ጋር እንደምናየው 3, -1 is translation vector then point አሁን x እና y ን ትራንስሌት ይሆናል ማለት ነው። ፖይንት ትራንስሌት ከሆነ x እና y ወደ x ፕራይም እና y ፕራይም ትራንስሌት ይሆናል። ይሄ ማለት ትራንስሌሽን ቬክተራችን 3, ከሆነ የx ቫልዩ በ3 ጨመረ ማለት ነው። የy ቫልዩ ደግሞ በ1 ቀነሰ ማለት ነው። የy ቫልዩአችን በ1 ቀነሰ ማለት ነው። የx ደግሞ ይሄው x ፕራይም ወይ ደግሞ ኢሜጃችን x + 3 በ3 ጨምሮ ሄደ ማለት ነው። y ፕራይም ደግሞ y - 1 እነዚህ ከዚህ ነው የምናገኘው። ይሄኛው ማይነስ ቢሆን ኖሮ እዚህ ጋር ማይነስ ነበር የሚሆነው ማለት ነው። ስለዚህ አኮርዲንግሊ ልክ እንደ ትራንስሌሽን ቬክተራችን ነው ማለት ነው። ስለዚህ በዚህ መንገድ ስለዚህ ከዚህኛው ኢኩዌሽን ማን እናገኛለን? x የሚባል እናገኛለን። xአችን ማን ነው ማለት ነው? x ማለት x ፕራይም - 3 y ደግሞ ከዚህኛው y ፕራይም + 1 ወደዚህ ሲል ያው በዚህኛው መንገድ x እና y ን ዲፋይን አደረግን ማለት። ስለዚህ ምን አለ እዚህ ጋር የተሰጠን ላይኖች አሉ። a ላይ 3x - y + 4 = 0 ስለዚህ x ን የዚህኛው ኢሜጅ ስናገኝ x ን ያው በዚህኛው x እንተካዋለን ማለት ነው። x ማለት x ባር -3 ነው። y ደግሞ y ባር + 1 ስለዚህ x ቦታ ላይ x ባር -3 የሚባል ቬክተር እንተካለን። y ላይ ደግሞ y ባር + 1 የሚባል ቬክተር እንተካለን ማለት ነው። ስለዚህ ከዛ በኋላ የሚመጣው ቬክተር ያለዚ ኢሜጅ ነው ወይም ደግሞ ትራንስሌትድ የሆነ ቬክተር ነው ማለት ነው። ያው በዚህ መንገድ ትራንስሌሽን ማፕ ላይ ነው ፓራሌል ላይ። ስለዚህ 3x - y + 4 = 0 ነበረ ጊቭናችን። በx ቦታ ላይ x ባር -3 ተካን። ያው በy ደግሞ y ባር + 1 ተካን +4 ያው መጨረሻ ላይ የሚመጣው ቬክተር ያው ኢሜጅ ነው ኤንድ ባር ነው የሚሆነው። ኢሜጅ የላይናችን ኢሜጅ ይሄ ነው ማለት ነው። ተመሳሳይ የሆነ ቬክተር ነው የምንሰራው